ይህ የሰሊ ሆም ዩዝ ሚኒስትሪስ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። አላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰባችን ይሁኑ፣ ለወዳጆም ያጋሩ። ሰሊ ሆም ዩዝ ሚኒስትሪስ፣ ስለ ፍቅር ስንል። ለአስራሁለተኛ ክፍሎች ማስተላለፍ የምፈልገው ነገር በዚህ ሰዓት እኔ ምን አስባለሁ፣ ኢቨን አስራ አንደኛ ክፍል እና አስራሁለተኛ ክፍል በጣም እግዚአብሔር ሊናገር የሚፈልግበት ጊዜ ነው እና እራሳቸውን ቢዚ ቢያደርጉ ብዬ አስባለሁ። ቢዚ ማድረግ ስልም በመጥፎ ነገሮች ሳይሆን አንደኛ በእግዚአብሔር ነገር ራሳቸው በጣም ቢዚ ማድረግ አለባቸው፣ ሁለተኛ ደግሞ ማጥናት አለባቸው። ይሄ ሪል ነው። እግዚአብሔር ሲጀምር ሳታጠና ምንም እኔ እንደዛ ብዬ አላስብም። ሳታጠና ምንም አይነት ነገር የለም። ፈተና ላይ የሚወርድ ምንም አይነት ነገር የለም እና እግዚአብሔር ስናጠና ይባርክልናል። ያጠና ነውን እንጂ የሚባርክልን ያላጠና ነውን እግዚአብሔር ከየትም አምጥቶ አይሰጠንም እና ስንቅ ይዘው የሚሄዱበት ነው እና ለረጅም መንገድ በርሜልን ከተራራ ላይ ስታንከባልለው በጣም በኃይል ካንከባልልከው ረጅም ርቀት ይሄዳል እና ትንሽ ካንከባልልከው ግን ትንሽ ርቀት ተጉዞ ነው የሚቆመው እና እራሳቸውን በጣም በኃይል የሚንደረደሩበት ጊዜ ነው፣ ስንቅ ይዘው የሚሄዱበት ጊዜ ነው እና እኔ ለአስራሁለተኛ ክፍሎች የሚመክረው የእውነት በቃ እራሳቸውን በጣም ቢዚ እንዲያደርጉ፣ ከእግዚአብሔር ጋር ያላቸውን ሪሌሽንሽፕ በጣም እንዲጨምሩ። ምክንያቱም አሁን እግዚአብሔር ወደ ሰፊው ኢንቫይሮንመንት ነው የሚልከን ማለት ነው እና ኬጂ እንደነበርከው አንደኛ ክፍል ስትገባ አይሆንም፣ ኢሌመንተሪም እንደነበርከው ሀይ ስኩል ስትገባ አይሆንም። አሁን ደግሞ ከተለያየ ሀገር ነው የሚመጣው ስሚቢ አሁን ከተለያየ ቸርች ምናምን ከተለያየ ትምህርት ቤት ከተለያየ ቦታ ይሆናል። ሀይ ስኩል ስትገባ ፕሪፕ ስትገባ ምታገኛቸው እዛ ግን ስትሄድ በጣም ከተለያየ ትምህርት ቤት የሚመጡ ከተለያየ ሀገር የሚመጡ ልጆች ናቸው የሚመጡ እና እግዚአብሔር እዛ ሲልክ የሆነ ፐርፐዝ አለው እና ያንን አሳክተ ካልወጣ ኢትስ ሚኒንግለስ ትምህርት ቤት ግቢ መሄድህ ማለት ነው እና ሌላው በቅድስና ቢሰሩ ብዬ አስባለሁ። ሰው ልትያክፍል በጣም በቅድስና መስራት አለባቸው ይላል መጽሐፍ ቅዱስም ሲናገር አምላካችሁ እግዚአብሔርን ታመልክቷላችሁ እርሱ እህልና ውሃን ይባርካል ይላል እና እግዚአብሔር የሚመለከው በቅድስና ነው። ኢት ሜይ ቢ ፓስ እና ፌል አለ በሰው ህይወት ውስጥ ግን እግዚአብሔር በውርቀት ውስጥ መንገድ አለው እና በቅድስና ሰርቼ ይህንን አመጣው ከሊግ ኮርጆ ትልቅ ነገር አመጣ ሊያስብል ይችላል። ግን እግዚአብሔር ሆነ ደግሞ ሽልማት አለው ሪዋርድ አለው ለቅድስናችን እና በቅድስና ብትሰሩ ብዬ አስባለሁ። ለክርስቲያኖች ማለት ነው በእውነት በቅድስና መስራታችሁ አልፎ ስታዩት በጣም ያስደስታል ማለት ነው እና እንደ ጠበቃችሁት ላታመጡ ትችላላችሁ፣ ልትወድቁም ትችላላችሁ። ግን መውደቅ የሰው ልጅ መጨረሻ አይደለም። እንደውም እኮ የወደቁ ሰዎች ናቸው ሰክሰስፉል ሆነው ያየናቸው በጣም ብዙ ማለት ነው እና ብታልፉ ደግሞ ግቢ ገብታችሁ እግዚአብሔር ሌላ የሚያስቀጥለው በእናንተ አላማ አለው ማለት ነው ግቢ ላይ ብዬ አስባለሁ። ቆንጆ የምጨምር ያለሽ ከሷል። ምንም አዲስ ነገር የለውም። ግን ያው 11 12 በጣም በብዙ እንደውም በጣም ብዙ አገልግሎት ያሳለፍ ነው። እግዚአብሔር ምራርቶናል፣ በጣም እግዚአብሔር ምራርቶናል። ያው ሰፈራችን ከትምህርት ቤታችን ቢርቅም ግን በቃ እግዚአብሔር በጣም ምራርቶን በጣም በብዙ አገልግሎት ነበረ ስናሳልፍ የነበረው እና አንዳንድ ጊዜ ምንድነው ሰዎች የሚያስቡት ይሄ በጣም ብዙ ባገለገልክ ወይ ፌሎሺፕ በጣም ብዙ አቴንድ ባረክ ቁጥር ትምህርት አፌክት የሚደረግ እና ትምህርት ላይ የሆነ የማጋደል ምናምን ወይ ወደ መንፈሳዊ ነገር በጣም ይሄድና ትምህርትን እንደዚህ ምንታው ምናምን ነገር ነው የሚመስለው። ግን እንደዛ አይደለም። ሁለቱንም እኩል ማስኬድ የሚቻልበት እንትን አለ ማለት እግዚአብሔርም ይረዳል። በእርግጥ ግን ደግሞ የሰው ደግሞ ይሄ ምንድነው እንደሚባለው በቅድ ነገር መጓዙ ደግሞ የራሱን የቻለ አስተዋጽኦ ያደርጋል። ሁለቱንም ማስኬድ ይቻላል በእርግጠኝነት ማለት እኛ በህይወታችን አይተነዋል። ትምህርታችንንም ሳንጎዳ አገልግሎታችንንም ሳንጎዳ እኩል ስንሄድ በጣም አይተነዋል እና
ሌላው ደግሞ አጊ በጣም ስትናገሩ ነበር በጣም ነው ኒማም ነው ማለት ፈተና ላይ በጣም በቅድስና በመስራት በጣም አምናል በጣም እና ይሄ ባለ መኮረጅ ባለ ዞር ዞር ባለ ማለት በጣም አምናል ምንም ቢከብደኝ ፈተና ማለት እግዚአብሔር ይርዳኝ ላለው እንጂ በፍጹም ከሰው ላለባይት በጣም ማለት በቻልኩት እግዚአብሔር በረዳኝ መጣን በጣም እጥራለሁና በቅድስና ቢሰሩ በጣም ደስ ይለኛል እውነት ለመናገር ማለት ነውና በቅድስና ምን ሰራው እንድናልፍ አይደል እውነቱን ለመናገር እግዚአብሔር እንዳያዝንብን አባታችን እንዳይቆጣብን ነው እንጂ ይሄ ስለምናልፍ ብለን አይደለም ወይ ዩኒቨርሲቲ ጆይን ስለምናደርግ እግዚአብሔርን ሽልማት እየጠበቅን ይሄን ስላርኩልህ አንተ ደግሞ ዩኒቨርሲቲ ለኔ ስጠኝ ብለን ሽልማት እንደዚህ ምናስይዝበት ጨዋታ አይደለም ግን በቅድስና መስራት ስላለብን እግዚአብሔር መከፋት ስለሌለበት ብቻ ይሄን ብቻ አስበን አንዳንድ ጊዜ እኮ ምን አለ እግዚአብሔርን ሰጠኝ ሰጠኝ ብለው አሁን ለምሳሌ አፎልቱ ዩኒቨርሲቲን ካልሰጠኝ ምናምን ብለው ዩኒቨርሲቲን ሄደው ምን አለ በወደኩ የሚባል ህይወት አለ ባይዘው እንደዚህ የከስረት ህይወት ሳትሆንም ግን ደስ የማይለን ነገር ምን አለ ባትሰጠኝ ምን ላቸው በጣም ብዙ በህይወታችን ራስ ያየናቸው በጣም ብዙ ነገሮች አሉና ያንን ኤክስፔክት ሳናረክ በቃ እግዚአብሔር ብቻ መከፋት ስለሌለበት ብቻ ተብሎ ብንሰራ ደስ ይለናል ግን መውደቅም ማለፍም ያለ ነገር ነው ይሄ ያለ ነገር ነው እንጃ እውነቱን ለምናገር 12ኛ ክፍሎች ሆኖ መውደቅ ማስ በጣም ነው የሚያስጠላው በጣም ይደብራል እውነቱን ለምናገር እነሱም አስቡ አለማሰብ ይሻላል ስለመውደቅ ግን አንዳንዴ አይምሮን ደግሞ ዝግጁ ማድረግም ጥሩ ነው ሲመጣ እንዳናዘን በጣም እንዳንጎዳ በጣም ብዙ አለመጠበቅም ጥሩ ነው ስለዚህ አሁን እግዚአብሔር መልካም ነው እግዚአብሔር ረዳኝ ዩኒቨርሲቲ የገባ ሰው ሊናገር ይችላል አሁን የግዴታ ዩኒቨርሲቲ መግባት አለበት እግዚአብሔር ረዳኝ ለማለት ይገለበት ማለት ሲጀምር ህይወት እግዚአብሔር በፈቀደው ነው የሚሄደውና እኛ ኳስ እንሂድ በቃ እናታችን በፍጹም አትሂድ ብላ በቃ በጣም በብዙ ሀዘን ይሸኛችንና እኔ ዩኒቨርሲቲ ሰው ስለገባ አይደለም እግዚአብሔር ምንድነው እኔ ህይወት ውስጥ ያስቀመጠው እግዚአብሔር ምንድነው እኔ ላይ አላማ ምንድነው ያለው የምር ዩኒቨርሲቲ ጆይን አድርጊ መጠቀማቸው ልጆች አሉ እግዚአብሔር በዛ ነው ወይ የኔ መንገድ እዛ ተምሪ የማደርገው ነው ወይ ብሎ ሰው ቆሞ መጠየቅ አለበት አልፎኮ ዩኒቨርሲቲ ኮ በጣም መቅረት እኔ በጣም ብዙ ማቃቸው ጓደኞች አሉ አልፈው እግዚአብሔር እዛ በሄድ ብዙ ምጥላቸው ነገር እንዳል ነገርና ስለዚህ መሄድ የለብኝም ብለው እዚው የተማሩ አገልግሎታቸው ይቀጠላሉ ደግሞ እግዚአብሔር ደግሞ እዛ ለምትጠቅመው ሰው ደግሞ ሚልካቸው ደግሞ የራሱ የሆነ ሰው አለውና እግዚአብሔር ያረዳው የወደቀውንም ያለፈው ነው እና እግዚአብሔር ስለወደከም ረድቷል ስለአለፍከም ረድቷል የወደከው እግዚአብሔር ሌላ አንተ የተሻለ መንገድ አለው ያለፍከው ተሻለ እግዚአብሔር ሌላ መንገድ ስላለው ነው ይላል ስለሆነ ቆንጆ